ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል 24ቱን የአይሁዳውያንን ቅዱሳት መጻሕፍት ተከታታይና መደበኛ ትምህርት ይሆናል። ዛሬ ትምህርታችን የምንጀምረው ዘፍጥረት ምዕራፍ 14 ከቁጥር 1 ጀምሮ ይሆናል ማለት ነው። እንዲህ ይላል፣ ባይሂ ብሜ ሐምራፌል ሜለህ ሽናር አርዮህ ሜለህ ኤላሳር ከዳር ላኦሜር ሜለህ ኤላም ቫቲድአል ሜለህ ጎይም አሱ ሚልኻማ ሲል ይቀጥላል። ይህም ማለት እንግዲህ በዓለም በኦሪት ሕግና ስርዓት መሰረት የመጀመሪያው የዓለም ጦርነት ወይም የጦርነት ባህሪን ወይም የጦርነትን ሲስተም ወይም የጦርነትን ባህሪ የሰማ ነው ወይም ያየ ነው። እንግዲህ ከዚህ ላይ ነው ማለት ነው። እንደሚታወቀው ባለፈው ትምህርታችን እንደተማርነው የመጀመሪያው ንጉስ የሆነው የኩሽ ልጅ ኒምሮድ በኃይል በጉልበት ሁሉንም የዓለም ህዝቦች መሪ በመሆን እና ህዝቡን ከፈጣሪ ጋር እንዳይገናኝ በህንፃ ስራ ብቻ እንዲሰማሩ በማድረግ ንጉስ እንደነበረ ይነግረን ማለት ነው። እንግዲህ ከዚያ በኋላ የተለያዩ ነገስታቶች እንደነበሩ ይነግረን ማለት ነው። ከዚያም እነዚህ የተለያዩ ነገስታት አይነት ሰዎች በተለያየ ሀገር ይኖራሉ። እንግዲህ በተለይ በኢራቅ ዙሪያ፣ በስዶም፣ በእስራኤል አካባቢ ዙሪያ ይኖሩ እንደነበር ይነግረናል። ነገር ግን ኃይል ያለው ንጉስ ኃይል የሌለውን ሀገር በኃይል በጉልበት ታክስ ወይም አስራት እንዲከፍሉ ያደርጉ ነበር። እንግዲህ ይህ ማለት የዚህ ሁሉ የጦርነት መነሻ የኢኮኖሚ ነው ማለት ነው። ቃየልና ሄቤልም የተጣሉት አንዱ ዋናው ትልቁ በኢኮኖሚ እንደሆነ ይነግረናል ማለት ነው። በመጨረሻውም የዚህ ዓለም ጦርነት የሚጠናቀቀውም በኢኮኖሚ ምክንያት ነው ማለት ነው። ለምን አንተ ወሰርክብኝ? እኔ በቂ ያለኝ በቂ አይበቃኝም። ስለዚህ ያንተንም ለራሴ መውሰድ አለብኝ። እሱ ብቻ ስለዚህ አንተም እየሰራህ ለእኔ ግብር መገበር አለብህ ነው። ያኛው ደግሞ እኔ ለአንተ ግብር የምገብረው እኔ ማን ነኝ? አንተ ማንህ? ራሱ ከእኔ በምን ትበልጣለህ ለአንተ የምገብረው በማለት ነው። እንግዲህ የጦርነቱ ዋና መንስኤ እንደሚታወቀው በዓለማችን ዙሪያ ያለውም ይህ ነው። አንተ እየሰራህ ለእኔ ክፈል፣ እኔ ደግሞ አንተ በምትሰራው በነፃ መኖር አለብኝ ነው። ካልከፈልክ ደግሞ በጉልበት በኃይል እንድትከፍል አድርግሃለሁ ማለት ነው። እንግዲህ የዚህ ሁሉ የጦርነት ሁሉም ዋና ዓላማ ይህ ነው። ያኛው ደግሞ ለምን ነው እየሰራሁ ለአንተ የምሰጠው? አንተ ከእኔ በምን ትበልጣለህ ነው። አንተም ሰው እኔም ሰው። ስለዚህ አንተ እኔ ለአንተ የምገብርበት ምንም ምክንያት የለኝም እየሰሩ የምከፍለው ነው። እንግዲህ እነዚህ ነገስታት አራቱ ነገስታት ከአምስቱ ነገስታት ጋር ነው እንግዲህ ጦርነት የገጠሙት ማለት ነው። እነዚህም እናያቸዋለን።
በይ ቢሚያም ራፌል ሜለ ሽናር አሪዮ ሽናር የምትባለው እንግዲህ ባቢሎን ናት። ኤረጽ ሽናር ትባላለች። ከተማዋ ደግሞ ባቢሎን ትባላለች ማለት ነው። የዚያ ንጉስ እንደምናውቀው ኒምሮድ ነው። አንደኛው ንምሮድ ነው። ከነሱ ጋር ከሌሎች ጋር ተባብረው ስዶም አካባቢ በመምጣት ጦርነት ለማድረግ ማለት ነው። ልክ ይህ ማለት ዛሬ ኢራን በምንም በደንበር ሳይገናኙ በምንም ሳይገናኙ ከእስራኤል ጋር ያላቸውን ውድድር የሚያሳይ ነው ማለት ነው። ከዚያም ሜለህ ኤላሳር ከዳር ለኦሜር የሚባል አለ ደግሞ። ይህም ሜለህ ኤላም እንግዲህ ኤላም እንግዲህ የሴም ልጅ እንደሆነ ይነግረን ማለት ነው። የሸም ልጅ ነው። ባቲዳአል ሜለህ አጎይም ሜለህ አጎይም ደግሞ የሚባል እንግዲህ ጎይም የሚባል ደግሞ ነገር አለ። ጎይ ማለት ህዝብ ነው። ጎይም ሲሆን ደግሞ ህዝቦች ነው። ስለዚህ አንድ ንጉስ አለ። በተለያዩ ልክ ዛሬ የተባበሩት መንግስታት እንደማለት ነው። ልክ እንደነዚያ አይነት ሆኖ የተለያዩ አይነት ህዝቦችን የሚመራ እንደነበር ይነግረናል ማለት ነው። ይህም ራሱ ክርስትናም ዋና መነሻ ምንጭም ከዚህ እንደሆነ ይነግረናል ማለት ነው። ይህም የመጨረሻው የአራተኛው የንጉስ አነጋገስ ወደፊት የምናየው ነው። ገና በቅደም ተከተል ስለምናየው ማለት ነው። ስለዚህ ሜለጎይም ዛሬም ድረስ ይህ ሜለጎይም እንዳለ ነው የምናውቀው። ወደዚያ ክፍል ስንደርስ እንመራዋል ማለት ነው። ስለዚህ እነዚህ ይህ ምን አሉ አሱ ሚልኻማ በቃ ጦርነትን ፈለሰፉት ወይም ሰሩት። በቃ ጦርነት መኖር አለበት የሚለውን ሲስተም አዘጋጁት ሰሩት ይለናል። ኤት ቤራ ሜለክ ስዶም ደግሞ አንድ ደግሞ ቤራ የሚባለ የስዶም ንጉስ ነው። ቤት ብርሻ ሜለክ አሞራ ያው ስዶምና አሞራ ገሞራ በአማርኛ የሚባለው ነው። ያው የምናውቀው ነው። ያው በእስራኤል አጠገብ ያለ በጨው ባህር ላይ የሚገኝ ቦታ ነው። አሞራ ሽናብ ሜለክ አድማ በሸኤማር በሸኤማ በሸኤማ ኤቨር ሜለክ ጽቦይም ሜለክ ቤላ ሂ ጽዋር በቃ እነዚህ አምስት ከተማዎች አሉ በስዶም ዙሪያ። እነሱ ደግሞ የራሳቸው ነገስታት አላቸው ማለት ነው። ስለዚህ አራቱ ከአምስቱ ነገስታት ጋር ጦርነት እንደገጠሙ ነው ማለት ነው። የጦርነቱ ምንሻይን ኮል ኤሌ ሀብሩ ኤል ኤሜቅ ሀሲዲም ሁ ያም ሀሜላህ እንግዲህ መምህራችን ሙሴ ይህንን ኦሪት ሲጽፈው ሜለቅ አሲድ የሚባለውን ቦታ ሲለ ይህ አሁን ያለው ያማሜላህ ነው ይለናል ማለት ነው። እንግዲህ አሁን የምንማረው ገና ይህ የስዶም እና ገሞራ ከተማ ከመጥፋታቸው በፊት የነበረውን ነው የሚያሳየን ማለት ነው። ስዶምና ገሞራ ከመጥፋታቸው በፊት ይህ ኤሜቅ ሀሲድ የሚባል ነበር። ያ ቦታ በሙሉ አጠቃላይ የጦርነት የገጠሙበት ቦታ ያ ወንዙ የወንዝ ማን ነው የሙት ባህር የሚባለው እንግዲህ የተፈጠረው እንግዲህ ከዚያ በኋላ ነው ማለት ነው። ከዚያ በፊት እንግዲህ ይህ ውሃ እንዳልነበረ ነው የሚነግረን ስለይ ታ ብራኪ ባርኪያለ ስለዚህ ይህ የስዶምና ገሞራ ወይም ያማሜላህ የሙት ባህር ውሃ የሚባለው እንግዲህ ከዚህ የጥፋት ውሃ ከሆነ በኋላ የመጣ እንደሆነ ይነግረን ማለት ነው። ስለዚህ ያ ቦታ ያማሜላህ ከመሆኑ በፊት ወይም የሙት ባህር ከመሆኑ በፊት ያ ቦታ ኤሜቅ ሀሲድ የሚባል ነበር ማለት ነው። ከዚያ በኋላ እንግዲህ መጥተው እንግዲህ በጣም ብዙ ነው በባቢሎን ዙሪያ ያሉ ሀገራት በአንድ ላይ ተባብረው
ወደዚህ ወደ ስዶም እና ገሞራ በመምጣት የስዶም ገሞራ ሰዎች ታክስ አንከፍልም ካሉ እንግዲህ ነግረና ስንት ዓመት እንደሆነ ለምን አንከፍልም ስላሉ እንግዲህ መጡ። ሽታይም ኤስሬሻ ና አብዱ ኤት ከዳር ላኦሜር ውሽሎሻ ኤስሬሻ ና መርዱ። እንግዲህ 12 ዓመት ታክስ ከፍለዋል፣ 13 ዓመት ግን አልከፈሉም። በዚያ ነው እንግዲህ በ13ኛው ዓመት ነው እንግዲህ ወደ ጦርነት የመጡ ማለት ነው። እንግዲህ በጣም ትልቅ ጦርነት ነው መጥተው፣ በጣም ብዙ ህዝብ ነው። ይህንን አራቱ ነገስታት ተባብሮ በጣም ብዙ ከባድ ጦርነት ነው። ስለዚህ ምን አረገሉ? በአርባ ኤስሬሻና ባ ከዳርላውመር በ14ኛው ዓመት ከዳርላውመር ተባብረው በአምላኪም አሸሪቶ በያኩ ኤት ርፋኢም በአሽትሮት ካርናይም ቤት ሀዙዚም በሄም ቤት ሀኢሚም ብሻቬ ክሪያታይም ቤት ሀሁሪ በሀራራም ስኢር አድ ኤል ፓራን አሸር አልሐሚድ ባሪያል። በአጠቃላይ እነዚህ ሰዎች እነዚህ ነገስታት ምን አደረጉ? ስዶምና ገሞራ የቀጠሯቸው የተለያዩ ሀገር ነገር ገንዘብ እየደጎሙ እየሰጡ እነሱን ወክለው የሚዋጓሉ ማለት ለስዶም አጋር ሁነው ወይም ገንዘብ እየተቀበሉ እንግዲህ የስዶምና ገሞራ ወዳጅ እንደሆኑ ነገር ማለት ነው። ስለዚህ ይህንን ስለሚያውቁ እነዚያ ወደ ስዶም ከመጣቸው በፊት ከስዶምና ገሞራ ነገስታት ጋር ያላቸውን ግንኙነት ያላቸውን ሰዎች በሙሉ ማጥቃት ነው። ምክንያቱም እነሱን ካላጠቁ ወደ ስዶምና ገሞራ መጥተው ለማጥቃት ይከብዳቸዋለኝ። ስለዚህ ምን አደረጉ? የስዶምና ገሞራ ወዳጆች የሆኑትን በሙሉ ህዝቦች በሙሉ እያጠፏቸው ነው የመጡ ማለት ነው፣ እየገደመሰሱ። ምክንያቱም እነሱን ካልደመሰሱ ወደ ሶዶምና ገሞራ መምጣት አይችሉም ማለት ነው። ስለዚህ በቃ ወደ 1600-700 ኪሎ ሜትር እንግዲህ ያህል ነው እንግዲህ መጥተው ይህን ሁሉ ጦርነት ያደረጉት ማለት ነው። እንግዲህ ስሞች አላቸው፣ እንግዲህ የተለያየ ስም አላቸው። የት ቦታ እንደነገሱ የት ቦታ እንዳሉ ያው በካርታ ማየት ያስፈልጋል። ያውን ይህንን ስንምርት ስንማር ደግሞ የካርታ እይታ ማሳየት አንችልም። ያት ያለን ሲስተም ምንድነው በጣም ታዋቂ አይደለም ማለት ነው። ስለዚህ ምን አረገ? ቤት ሀሁሪ ባህሬም ስኢድ አድ ኤላም ፓራን አሸር አልሚድባር ባያሹ ቢያቦ ኤል ኤን ምሽፓት ሂ ካደሽ ባያኩ ኤት ኮል ስዴ ሀአማለኪ በጋም ኤት አይሞሪ ሀዮሸብ ባሀጽ በሀጽጾን ታማር። እንግዲህ ቦታዎች አሉ እነዚህ ቦታ አሁን ይሄን በካርታ ማሳየት አልችልም። እንግዲህ በጣም ይቅርታ፣ ምናልባት ወደፊት ቴክኖሎጂም ወደኛ ሲደርስ ለማሳየት ጥረት እናደርጋለን ማለት ነው፣ አምላክ እርዳታ። ከዚያም ይላል ዘፍጥረት ምዕራፍ 14 ቁጥር 5 ላይ ይቅርታ 8 ላይ ויצא מלך סדום ומלך עמורה ומלך אדמה ומלך צבויים ומלך בלה היא צוער ויערכו איתם מלחמה בעמק הסידים. וכנזים כזה וואלה איזה עמק הסידים ויהם ים המלח ויהם ימותוה כמיבלו ספרה לי גדי בפית גדי תליק מידע נא ואתם תאווק בוטה נדוהנה የነበረ የሚታወቀው እንግዲህ ከዚያ ላይ ነው እንግዲህ ጦርነት ያደረጉ የሚለው ከዚያ እነዚህ የስዶምና ገሞራ አምስቱ ነገስታት ተባብረው እነዚያን አራቱን ነገስታት ጦርነት እንደገጠሟቸው ይነግረናል ማለት ነው። ከዚያ ኤት ካድላው ሜለሄላ ባትዳል ሜለክ ጎይም ባምራፌል ሜለክ ሽንአር ቫሪዮር ቫሪዮህ מלך אלעשר ארבע מלאכים את החמישה בעמק הסידים בארות חמר וינוסו מלך סדום ועמורה
ባይብሉ ሻማ ባንሻሪም ሄራ ሄራ እናሱ። ስለዚህ ምን ማለት ነው? እነዚህ ከባቢሎን የመጡት አራቱ ነገስታት የእነዚህንን በስዶም የሚኖሩትን ነገስታቶች በሙሉ እንዳቸነፈው ወይም እንዳጠቁ ይነግረናል ማለት ነው። ሌሎች የተወሰኑ ደግሞ ሸሽተው ከዚያ እንዳመለጡ ይነግረናል። ሆኖም ግን እነዚያ በጣም ትልቅ ኃይል ነው ከዚያ ከባቢሎን ዙሪያ የመጣው ማለት ነው። ባይክሁ ኤት ኮር ሁስ ስዶም ባሞራ በኤት ኮል ኦክላም ባየልሁ። ስለዚህ ስዶም ከመጡ በኋላ በሙሉ ያሉን ሀብታቸውን ንብረታቸውን በሙሉ ወሰዱ ይላል። የሚመገቡትን በሙሉ የምግብ አይነት በሙሉ ወሰዱት ማለት ነው። የሚገርም ነው። በጣም ትልቅ ነው። እንግዲህ እንደሚታወቀው ስዶም የታወቀች ናት። በጣም ሀብታም ነው። ሁሉም የጎደላቸው ነገር የለም። ልክ እንደ ገነት ምድር ነበር ያ ቦታ የነበረው። ወደፊት ቦሪት እናያለን። ጥፋት ውሃ ከመጥፋቱ በፊት በጥፋት በእሳት ጥፋት ከመጥፋታቸው በፊት ማለት ነው። እጅግ በጣም ልዩ ቦታ እኔ ነበረ እና ሰዎቹም እጅግ በጣም ሀብታም ሰዎች ነበሩ። ነገር ግን ሰዎቹ በክፋት የተሞሉ እንደነበረ ይነግረን ማለት ነው። እችም አንዳንድ ጊዜ ሀብት ንብረት፣ ሁሉም ጤንነት ሲሞላልን የምንጨብጠው የምንዘው ያሳጠናል ማለት ነው። በመጨረሻ ላይ ይሄ ጥጋብ ወይም ምቾት ወይም ሁሉም ድሎት ከቁጥጥራችን ውጭ ሆነና በተቃራኒው አውርዶ ይጥለናል ማለት ነው። ስለዚህ እንደ ጥጋብና እንደ ምቾት ወይም እንደ ድሎት ያለ ከባድ ጥላት የለም ማለት ነው። ይህንን ሀብታምነትን ወይም ባለጸግነትን ወይም ድሎትን ምቾትን በጥሩ ነገር አድርገው ካልያዙት እጅግ በጣም አደገኛ መሆኑንም ይህ ራሱ ይነግረን ማለት ነው። በታሪክ ራሱ የምንማረው ሀብት ንብረት ድሎት ያላቸው ሰዎች፣ ጤና ያላቸው ሰዎች ከዚያ ደግሞ ኃይል ይፈልጋሉ። ኃይል ደግሞ ከኖሯቸው ደግሞ ከዚያ ከተጨመረበት ደግሞ በቃ የሚይዙትን የሚጥሉትን ያሳጣቸዋል ማለት ነው። በዚህ ምክንያት ሳይወዱ በግድ ወደማይወጡበት አዘቅት ውስጥ ይጥላቸዋል ማለት ነው። የሁሉ የሚመጡ እንግዲህ በሀብት በንብረት ብዛት በምቾት በድሎት እንዲሁም በኃይል ብዛት ነው ማለት ነው። ስለዚህ በዚህ አይነት ውስጥ ያለ ሰው እጅግ በጣም ትልቅ ጥንቃቄ ማድረግ አለበት ማለት ነው። ምክንያቱም በሀገራችንም ወይም ብዙ ሰዎች እንደሚሉት ጥጋብ ወደ ረሃብ ይነዳል፣ ወይም ካልጠገቡ አይሰበሩ፣ ወይም ለተራበተች ለጠገባ ዝናለው ይባላላቸው ማለት ነው። ምክንያቱም ይህ እጅግ በጣም አደገኛ ስለሆነ ማለት ነው። ስለዚህ ሀብታቸውና ንብረታቸው ለእንግዳ እንኳን ምግብና እህል ውሃ አይሰጡም ነበር። እነዚህ የስዶም ሰዎች ወደፊት እናያቸዋል ማለት ነው። ምክንያቱም ይህ የደግነት ባህሪ ያላቸው ሰዎች ለሌላው ለመስጠት ይከብዳቸዋል። ስለዚህ ለምን ነው እኔ ሰርቼ ለአንተ ምሰጥህ? አንተም ስራና እንደኔ ሀብታም ሁን የሚል ፍልስፍና እንደነበራቸው ይነግረናል ማለት ነው። እንግዲህ ወደዚህ ወደፊት የምናየው ነው እነዚህ የስዶም ሰዎች ምን አይነት ኃጢአት ሲሰሩ እንደነበሩ ማለት ነው። ሆኖም ግን እነዚህ የባቢሎን ዙሪያ ነገስታት በአንድ ላይ ተባብረው አራቱ ነገስታት በአንድ ላይ ሆነው እነዚያንን የስዶምና ገሞራን ህዝብ ደምስሰው አጥቅተው ሀብታቸውን ንብረታቸውን በሙሉ የሚበሉት የሚመገቡት ምግባቸውን ጭምር ሳይቀሩ እንደወሰዱ ይነግረን ማለት ነው። በመጨረሻም ባይክሁ ኤት ሎጥ ቤት ርኩሾ ቤን አኺ አብርሃም ባየልሁ ውሁ የሸብ በስዶም ይለናል። ከዚያም በስዶም ውስጥ ማንን ያገኙታል?
ሎጥ የሚባለውን ማለት ነው። የአብርሃምን የወንድም ልጅ ሎጥን ያገኙታል። እሱንም ሚስቱም ልጆቹንም ሀብቱንም ንብረቱን በሙሉ ይዘውት ማርከውት እንደሄዱ ይነግረናል ማለት ነው። እንግዲህ ከዚህ ላይ የምንማረው ዋናው የዚህ ሁሉ ዓላማ አንዱ ደግሞ ወደ ጥልቅ ምስጢር ስናየው ዋናው ዓላማ አብርሃምን ለመያዝ ነው። አብርሃም እንደሚታወቀው ከባቢሎን ምድር የወጣው ወይም የሄደው የመጣው ይህ ኒምሮድ የሚባለው በተለያየ አምልኮት የሚያምልኩ ስለነበር በእኛ አማልክት ታመልካለህ ነው። አብርሃም ደግሞ ሎ በእናንተ አማልክት እናንተ በሰራችሁት አማልክቶች አላመልክም በማለት እሳት ውስጥ እንደጨመረውና ከእሳት እንደወጣ ይነግረናል ማለት ነው። መጨረሻም እንግዲህ ይሄ መቼም እንደሚታወቀው እውነት ያለውን ሰው ሁሉም ሰው አይወደውም፣ በውሸት የሚኖር ሰው አይወደውም ማለት ነው። ስለዚህ እውነት ካለ ይረብሻቸዋል። ምክንያቱም እውነትን ይዞ የሚኖር ሰው ያ በዚያ እውነት ውስጥ እንዳይኖር ያን እውነት ያንን ሰው የያዝን ሰው ወይ ወደ እነሱ እንዲሆን ይሆናል ወይም ጉዳት ለማድረግ ጥረት ያደርጋል ማለት ነው። ይህ እንግዲህ ቀደም ድሮ ጀምሮ ያለ ማለት ነው። አዲስ ነገር አይደለም፣ አሁንም ያለ ማለት ነው። ስለዚህ ነው ኦሪት የምንማረው። ኦሪት ያለፈም ያሁንም የወደፊትም ነገሩ አንድ ስለሆነ ማለት ነው። ስለዚህ ምን ያደርጋል? አንተ ፈጣሪ ነው እያልክ የምታመልክ ከሆነ ሌላውን ሕዝብ ወደ አንተ መውሰድ አይቀርም፣ ወደ እውነት መውሰድ። ከዚያ በኋላ የእኛ ውሸት ይጋለጣል። ስለዚህ ያንን ለመደበቅ ስንል አንተ ግዴታ ማስወገድ አለብን ነው። በዚህ ምክንያት ወደ እሳት የጣሉት ነገር ግን ፈጣሪ ከዚያ ሁሉ እንዳወጡ ይነግርናል። ከዚያም ወደ እስራኤል ምድር እንደመጣና በእስራኤል ምድር እንደኖረ ይነግረናል ማለት ነው። ከዚያ በኋላ ሎጥን በሶዶም ያገኙታል። ምክንያቱም እሱ እንግዳ ነው በሶዶም ውስጥ። አብርሃም ተለይቶ በሶዶም ያለ እንግዳ ነው። እንግዳውን ሰው ምን ከጦርነት የለበት ምንም የለበት ለምን ማርከው ወሰዱት? ስለዚህ ምን ነው እሱን ተማርኮ ሲሄድ አብርሃም ደግሞ እሱን አድናለሁ ብሎ ይመጣል። ያኔ እናገኘዋለን እንገድለዋለን የሚል ነው። ከዚያ በኋላ ምንድን ነው የሚባለው? ነገሩ ሁሉ በቃ ዓላማችን ሁሉ ተሳካ ማለት ነው። ስለዚህ እንደፈለግነው በውሸት ዓለም መኖር እንችላለን ነው። ይህ ነው አንዱ ትልቁ ስትራቴጂ ወይም ዋና የእነዚያ ነገስታት ዓላማ። ከዚያ ከባቢሎን እንግዲህ በድሮ ጊዜ የዜና መሰራጫ ባልነበረበት ጊዜ ሁሉም መረጃ ከአንዱ ሀገር ወደ አንዱ ሀገር በትክክል እንደሚደርስ ይነግረናል ማለት ነው። ያውም በትክክል በሆነ መረጃ ላይ። ስለዚህ አሁን እንግዲህ አብርሃም ተማርኩ ማን ነው ሎጥ በእነዚያ በባቢሎን ነገስታት በአራቱ ነገስታት ነው ተማርኮ እንደተወሰደ ይነግረናል። ከዚያ በኋላ እንግዲህ የአብርሃምን ምላሽ ምን እንደሆነ እናያለ ማለት ነው። ሆኖም ግን አሁን የዚህ የዛሬው የወረት ትምህርት በዚህ ላይ ያበቃል። በሚቀጥለው ቀጣዩ የወረት ትምህርት እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።